በደቡብ ምዕራብ ኢትዮጵያ ህዝቦች ክልል ከብት ማርባትን ዋና የኢኮኖሚያቸው መሰረት አድርገው የሚኖሩ አርብቶ አደር የማህበረሰብ ክፍሎች አያሌ ናቸው። እነዚህ አርብቶ አደር የማህበረሰብ ክፍሎች አማራጭ የኢኮኖሚ እንቅስቃሴ የሌላቸው መሆኑ በአቅራቢያቸው አገልግሎት ሰጪ ተቋማት ካለመኖሩ ጋር ተዳምሮ ኑሯቸውን ፈታኝ አድርጎታል። በካፋ ዞን ጎባ ወረዳና በምዕራብ ኦሞ ዞን ሜኒት ጎልዲያ ወረዳ ያገኘናቸው አርብቶ አደር የማህበረሰብ ክፍሎች በብዙ ችግሮች ውስጥ እየኖሩ ስለመሆናቸው ይናገራሉ። ልማት የለም፣ የሰውም የእንስሳት ሐኪምም የለም፣ መንገድም አስተማማኝ አይደለም። ቅጠላቅጠል ነው የምንበላው። ገጀራ ይምጣልን፣ የሰው ሐኪምም ይምጣልን፣ ሰው ሲታመም ተቸግረናል። እንዴት መኖር እንችላለን? በእርግጥ በክልሉ የሚገኙ አርብቶ አደር የማህበረሰብ ክፍሎች የተሟላ አገልግሎት ሰጪ ተቋማት በአቅራቢያቸው የሉምና ትኩረት የሚሰጣቸውን ይሻሉ። የእነሱን ችግር የማቃለል ትልቅ ኃላፊነት ያለበት የክልሉ አርብቶ አደርና ቆላማ አካባቢዎች ልማት ቢሮ ክልሉ አዲስ እንደመሆኑ በቅርቡ ወደ ስራ የገባ ቢሆንም በአርብቶ አደሩ የማህበረሰብ ክፍሎች የሚስተዋሉ ችግሮችን ለማቃለል የበኩሉን ጥረት እያደረገ ስለመሆኑ ይገልጻል። የአርብቶ አደሩን ኑሮ ለማሻሻል እየሰራቸው ካሉ ስራዎች አንዱ ደግሞ አርብቶ አደሮችን በአንድ መንደር የማሰባሰብ ስራ ነው። ይህም ቦታ መንደር ለመስራት ቀድመን ነው ተዘጋጅተን የገባ ነው። ስለዚህ ይህን መንደር ለማሰባሰብ ከዚህ በፊት የነበረው ነገር ኦልሬዲ ማህበራዊ ተቋማት ችግር ያለበት ነው። ማህበረሰቡ ተበታትኖ የሚኖርበት አካባቢ ነው። ስለዚህ አሁን ደግሞ ቅርብ እስከሆን ድረስ ይህን ነገር በቅርበት ተገናኝተን መስራት ስላለብን ውሃ ከከፈትን በኋላ እነዚህን ሰዎች እዚህ መሰብሰብ አለብን ብለን የግንዛቤ ስራ መስራት ነበረብን። ተወያይተናል ከማህበረሰቡ ጋር፣ እዚህ ካለው ከንጉሱ ጋርም ተወያይተናል። እዚህ አካባቢ ላይ ቦታውን ክሊር ማድረግ ነበረብን። ስለዚህ የተወሰነ ምንጣሮ ስራ መስራት አለብን ብለን ከ2.8 ሄክታር በላይ የሆነ ቦታ መንጥረናል። መንጥረን ምንድነው ቦታ ከፋፍለን ሰጥተናቸው አሁን እንደምታየው ሰው ጎጆ ሰርቶ እየኖረ ነው። የክልሉ አርብቶ አደርና ቆላማ አካባቢዎች ልማት ቢሮ አርብቶ አደር የማህበረሰብ ክፍሎችን በአንድ መደር በማሰባሰብ የተረጋጋ ኑሮ እንዲኖሩ ጥረት እያደረገ ቢሆንም የተሟላ የአገልግሎት ሰጪ ተቋማት አለመኖር የአርብቶ አደሮችን ችግር ማቃለል እንዳይቻል እንቅፋት ሆኗል። ዛሬም የአርብቶ አደሮች ጥያቄ መሰረታዊ ፍላጎታችን ይሟላ የሚል ነው። ከብት ከማርባት ጎን ለጎን የሚመገቡትን ማምረትም ይፈልጋሉ። የጤና፣ የትምህርት፣ የውሃና ሌሎች መሰረታዊ አገልግሎቶች እንዲሟሉላቸውም ይጠይቃሉ። መንግስት እያለ መንገድ ተሰርቶ ውሃ የማይሰራልን ለምንድን ነው? እህል እየተሰጠን ነው። ቀጣይም እንደሚመጣ ተስፋ እናደርጋለን። ገጀራ ይሰጠን፣ ውሃ ይምጣልን። ይህ ነው ጥያቄያችን። ገጀራ ይምጣ፣ ትምህርት ይከፈትልን፣ ልብስ ይሰጠን። ይህ ነው ጥያቄያችን። ሌላ የምንፈልገው የለም። በአካባቢው የሚገኙ አርብቶ አደር የማህበረሰብ ክፍሎች ለረጅም ዓመታት ተዘንግተው የቆዩ በመሆናቸው ችግሩ ሰፊ መሆኑን የሚያነሳው የክልሉ አርብቶ አደርና ቆላማ አካባቢዎች ልማት ቢሮ አርብቶ አደሩን የማህበረሰብ ክፍል በአንድ መንደር በማሰባሰብ በመሰረታዊ አገልግሎቶች የሚስተዋሉ ችግሮች ለመፍታት እሰራለሁ ሲል ገልጿል። እዚህ አካባቢ ላይ መሟላት ያለባቸው ነገሮች አሉ። ከጤና ጋር ተያይዘው፣ ከግብርና ኤክስቴንሽን ጋር ተያይዘው፣ ከትምህርት ጋር ተያይዘው አሁን ከዚህ እህል ብታመጣላቸውም እህል ይገባል፣ ግን ወፍጮ የላቸውም። እንደዚህ ነገሮችን ለመስራት እንደ ክልል ተዘጋጅተናል ነው የሚለውን ለመናገር ፈልጋለሁ። የአርብቶ አደር የማህበረሰብ ክፍሎችን ችግር በዘላቂነት መቅረፍ የሚያስችል ትልቅ የመስኖ ፕሮጀክት ለመገንባትም ጥናት ማስጠናቱን የክልሉ አርብቶ አደርና ቆላማ አካባቢዎች ልማት ቢሮ ገልጿል። የሚገነባው የሻርማ ግድብ የመስኖ ፕሮጀክትም በሁለቱም ዞኖች ከ15,000 ሄክታር በላይ መሬት ማልማት የሚያስችል ነው ተብሏል። አሁን ያለንበት ቦታ በስተቀኝ ከፋ ነው፣ በስተግራ የምዕራብ ኦሞ ዞን ማዕከል ላይ ነው ያለው ማለት ነው። ስለዚህ ይሄ ወንዝ የሚያገለግለው ለሁለቱም ነው። ስለዚህ አሁን መንግስት እንደ ደቡብ ምዕራብ ኢትዮጵያ ህዝቦች ክልል መንግስት አስቦ ሰራለው ይህን ነገር በሰፊ መሰራት አለበት። ስለዚህ የሸርማ መስኖ ግድብ ፕሮጀክት መሰራት አለበት ተብሎ ስራ ተይዞ የተሰራ ነው ያለው። በዚህ መሰረትም ከኢትዮጵያ ዲዛይንና ቁጥጥር ባለስልጣን ጋር በመተባበር ይህንን የዲዛይንና የጥናት ስራ እየተጠናቀቀ ይገኛል ማለት ነው። በአሁኑ ሰዓት የዚህ ዲዛይን ጥናት ስራ ወደ 95% ላይ ተጠቃሏል። ስለዚህ በአጠቃላይ በጥናቱ መሰረት እስካሁን ባለው ሁኔታ ይሄ ሸርማ ሊያለማ የሚችለው ወደ 15 ሄክታር የሚጠጋ ነው እና ለወደፊት ደግሞ ከዛ በላይ ሊያለማ እንደሚችል ነው በሁለቱም ዞኖች በኩል የሚታሰቡ። ይህ የመስኖ ፕሮጀክት ሲጠናቀቅ የተሻለ የኢኮኖሚ አቅም እድል የሚፈጥር በመሆኑ አርብቶ አደሩ የተሻለና የተረጋጋ ኑሮ እንዲኖር ከፍተኛ እገዛ ያደርጋል ተብሎ ይጠበቃል። ከልጅ ልጅ ጀምሮ የተቀባበለ ሲመጣ ሰማይና ምድር ከተፈጠረ ጀምሮ ማለት ይቻላል። አሁን ቅድም ላይ እናንተ ዙረን ስናይ የነበርናቸውን ህይወት ነው የሚኖረው። ስለዚህ ይህን ህይወት ደግሞ በዘላቂነት መቀየር ያለበት በእጅ አምጥተህ ስንዴ የሰጠ ማብላት፣ ውሃ ዝም ብለህ በሌለ ነገር ውስጥ ማኖር ሳይሆን እንስሳው እዚህ ነው ያለው፣ መሬቱ እዚህ ነው ያለው፣ ውሃ እዚህ ነው ያለው። ስለዚህ እነዚህ ሶስቱ ሀብቶች አንድ አድርገን ይህን አርብቶ አደር ህይወት በዘላቂነት መቀየር አለበት። አርብቶ አደር እንደ አርብቶ አደር መኖር አለበት፣ ነገር ግን እኛ የእሱ ኑሮ ማሻሻል አለብን የሚል ነገር ታሳቢ ተደርጎ እንደ ክልል የተሰራ ነው ያለው።